ተመልካቾቻችን ከረፍተ መልሰናል እየተካተላችሁ የምትገኙት ጂኤምኤም ቴሌቪዥን የሰላምና የርቅ ሉክ የሚያደርገውን ስብሰባ ነው። የስብሰባው መሪ ያደለው ፓስተር ዶክተር ግርማ ቤካ ነው። ከረፍት በፊት እንደሰማችሁት የሚቀጣይ ስራዎችን በተመለከተ ምን ለመስራት አቅደናል የሚለውን ዶክተር ሙሉቀን እንዲያቀርብልን ጋብዘው ነበር። ወደ ዶክተር ሙሉቀን እንመጣለን። እሺ፣ በተወሰነ ደረጃ ቀደም ለማንሳት ሞክሬያለሁ። በቀጣይ የምናደርጋቸው ተግባራት ሁለት ዋና ዋና ተግባራት ናቸው። አንደኛው የመከከር መድረክ ነው። ሁለተኛው ደግሞ የአውደ ጥናት ማዘጋጀት ነው። የመከከር መድረኩም ሆነ አውደ ጥናቱ ልዩ የሚያደርጋቸው ነገሮች ምንድነው? የመከከር መድረኩ ካሁን በፊት ያካሄድነው አውደ ጥናት አለ በሁለት ዋና ርዕሶች ላይ በሀገራችን ሰላም የሰላም ግንባታ ችግሮችና መንስኤዎች ምንድናቸው? ለችግሮች መከሰት የወንጌል አማኞች አስተዋጽኦ ምን ነበር የሚለው አንዱ ርዕስ ነበር። ሁለተኛው ደግሞ የወንጌል አማኞች ቤተክርስቲያናት ለሚታዩት ችግር መፍትሄ ለመሆን ሊያበረክቱት የሚገባ ድርሻ ምንድነው በሚል በሁለት ቶፒኮች ላይ ነበር አውደ ጥናት ያካሄድነው። በዛው አውደ ጥናት ላይ በርካታ ሐሳቦች ተነስተዋል። ከራሱ ከአቅራቢዎቹ በመነሳትም ሆነ የራሳቸውን ልምድ በማካተት ተሳታፊዎቹ በጣም ጥሩ ጥሩ ሐሳብ አቅርበውልናል። እሱ ሳማራይዝድ ሆኖ ተቀምጧል። በዚህ የማጠቃለያ ሐሳቡን በመያዝ የምክክር መድረኩን እናካሄዳለን። የምክክር መድረኩን ስናካሄድ ታዳሚዎች መሆን አለባቸው ብለን ያሰብነው የወንጌል አማኞች ቤተክርስቲያን በከፍተኛ ደረጃ ላይ ያሉ መሪዎች ናቸው። አንደኛው የካውንስሉ ነው። የወንጌል የኢትዮጵያ ወንጌላውያን የወንጌል አማኞች ቤተክርስቲያናት ካውንስል ነው። ሁለተኛው ደግሞ የወንጌል አማኞች የወንጌላውያን ህብረት አብያተ ክርስቲያናት ህብረቶች በርካታ ህብረቶች አሁን ኢመርጅ እያደረጉ ነው ያሉት። ስለዚህ ህብረቶች ብለን ብንይዘው ጤናማ ይሆናል ብዬ አስባለሁ። ከነሱ ጋራ የምክክር መድረክ አዘጋጅቶ እነዚህ ሁለት ምክክር መድረኮች ላይ ይህንን ሀሳብ እናቀርባለን። በዚህ ሀሳብ ላይ የእነሱንም እይታ ካካተትን በኋላ አንድ የጋራ የሆነ ሀሳብ ይኖረናል። በዚህ ሀሳብ ላይ ወደፊት ምን ማድረግ አለብን? ኢሚዲየትሊ ወደ እርምጃ መሄድ መቻል አለብን። ይሄ የካውንስሉም ሆነ ህብረቶች በየሚመለከታቸው ኃላፊነት ውስጥ ከዚህ የተገኘውን ግኝት መሰረት አድርገው ወደ እርምጃ መገባት አለበት። ስለዚህ እሱን የምናደርግበት አንድ የምክክር መድረክ ነው የሚኖረን። ሁለተኛው ደግሞ ኬዝስ ላይ ተመስርተን ለምሳሌ ከሰላም እጦት ጋር ያሉ ችግሮች በምሳሌነት ሊቀርቡ የሚችሉ የተጠኑ ጥናቶች ስላሉ ከነዛ መካከል ክሪቲካል የተባለውና ለሌላው ለማስተማሪያ ሊሆን ይችላል የተባለውን በመለየት የምናቀርብበት ነው። በዛ ውስጥ የወንጌል አማኞች ድርሻ ምንድን ነው? ምን ነበረ? ያን በትክክል የተፈጠረውን ነገር የሚያሳይ የጥናት ላይ የተመሰረተ አንድ ይኖረናል። ሁለተኛው ደግሞ መፍትሄ ሆነው ያገለገሉ የወንጌል አማኞች አሉ። በሰላም ጉዳይ ላይ የተፈጠረውን ችግር እንዴት ነው እርቅ የመጣው? እንዴት ነው ሰላም የሰፈነው በዛ አካባቢ የሚል እነዚህ ሁለት ኤክስትሪም ኬዝስ ምን ይሆናሉ? በአውደ ጥናቱ ላይ ይቀርባሉ። በአውደ ጥናቱ ላይ የሚሳተፉት ሁሉም የወንጌል አማኝ ቤተ ክርስቲያናት መሪዎችና አገልጋዮች መካከል ከየቤተ እምነቱ የተውጣጡ ይታደሙበታል። በዚህ መልኩ ምን ይሆናል? ስራችንን እያሰፋን ወደ እያንዳንዱ ቤተ ክርስቲያን ልንደርስ የምንችልበት መንገድ በቀጥታ በአካል በሚኖረን የዝግጅቶች እናደርጋለን። ኃላፊነትም አብሮ ሁሉም እንዲጋራን ይሆናል። ከዛ በተጨማሪ ደግሞ በሚዲያ የሚኖረው ኮቨሬጅ ለዚህ ትልቁን አጋዥ ስራ ይሰራል።
كذا የሚገኙት ነገሮች በሚዲያ በሚለቀቅበት ጊዜ እያንዳንዱ አማኝ ላይ ሊደርስ የሚችልበት እድሉ በጣም ሰፊ ነው በአገር ውስጥም ያለው በውጭም ያለው ተመካክሮ ያንን የምንጠብቀውን ሰላም ለማምጣት የሚያስችል ጉልበት የምንሰንቅበት ወይም ጉልበት የምናገኝበትን አቅም ይፈጥራል በሚል እነዚህ ቀጣይ ተግባራት አሉ። የማያቋርጥ ተግባር ግን ቅድም ፓስተር ለገሰ እንደተናገረው የጸሎት አገልግሎቱ ይቀጥላል። እነዚህ ቤዚክ የሆኑ በሚቀጥለው የካቲቶር ለናከናውናቸው ያሰብናቸው አሉ። ከዛ እንደዚሁ ደረጃ በደረጃ እንቀጥላለን። መልካም እንግዲህ የመጀመሪያው የመከከር መድረኮችን የማዘጋጀት አወነስ ክሬሽን የመፍጠሩ እነሱን ሰንስታይዝ የማድረግ ስራ የመስራት ስራ ነው የመጀመሪያው ብለን እናስባለን። በቀጣዩ በመላልዋትን በካቲታ ጋማሽ አካባቢ የሚደረገው ስብሰባ እነማንን የሚያካትት ነው የሚሆነው የሚለውን ትንሽ ገለጽ ታደርገለን። በምንድን ነው በሀገራችን ውስጥ ያሉ በወንጌል አማኞች አማኝነት በዲኖሚኔሽን ደረጃ በተለያየ ሲያሜ በሀገራችን ውስጥ በርካታ ቤተክርስቲያናት አሉ ወይም ደግሞ ቤተ እምነቶች አሉ። የወንጌል አማኞች ቤተክርስቲያናት ወይም ቤተ እምነቶች አሉ። እንደ ምሳሌ መካነ ኢየሱስ፣ ቃለ ሕይወት፣ ሙሉ ወንጌል፣ መሰረተ ክርስቶስ፣ ሌሎችም ገነት፣ በጣም ብዙዎች በወንጌላውያን ቤተክርስቲያናት አብያተ ክርስቲያናት ህብረት እንትን ውስጥ ዌብሳይት ውስጥ ባየሁት መሰረት ወደ 93 የሚደርሱ ቤተ እምነቶች እንዳሉ አይቻለሁ። እነዚህ ቀጥተኛ በቤተ እምነት ደረጃ ያሉ ናቸው በቤተ ክርስቲያን ደረጃ። ሌሎቹ ደግሞ በተባባሪነት ወይም ደግሞ በአብሮ የመስራት እንትን ውስጥ ከሰባ አካባቢ የሚደርሱ በሀገር ውስጥም በውጭም የሚኖሩ በዚሁ ህብረት ጥላ ስር የሚገኙ አሉ። ስለዚህ ሌሎችም ህብረቶችም ስር እንደዚሁ በርካታ በቤተ ክርስቲያናት አሉ፣ ሚሽነሪዎች አሉ፣ ሚኒስትሪዎች አሉ። እነዚህ ሁሉ ይመለከታቸዋል። ስለዚህ ከነዚህ ሁሉ ከ40 ያላነሱ አባላት ሊሳተፉ የሚችሉበት ፕሮግራም ነው የሚሆነው ለጥናቱ። መልካም ተመልካቾቻችን፣ እንግዲህ የጂኤምኤም ኢኒሼቲቭን ወስዶ ባዘጋጀው የሰላምና የእርቅ ኮሚቴ ስራዎች በይፋ የተንቀሳቀሱ እንደሆነ ብዙ እየተነጋገረን እንገኛለን። አሁንም ዶክተር ሙሉቀን እንደነገረን በካቲቶር የሚደረገው ስብሰባ ብዙዎችን የሚያሳትፍ ነው። ነገር ግን በጣም ሴሌክቲቭ ስለምንሆነ የቴሌቪዥን ጉዳይ ስለሆነ ሁሉ ሰው ማሳተፍ ባንድ ጊዜ ባይቻልም ሴሌክቲቭ ነው የምንሆነው። እንግዲህ በየቦታው ምናልባት ለዚህ ጉዳይ ልባችሁ የተነሳሳ ሰዎች ካላችሁ፣ በዚህ ጉዳይ ላይ ብዙ የሰራችሁ እውቀቱ ያላችሁ ያዳበራችሁ ሰዎች ካላችሁ በዚህ ፕሮግራም ላይ ለመገኘት ራሳችሁን አቬለብል ብታደርጉና ዝርዝራችሁንም በጂኤምኤም ቴሌቪዥን በሚገኘው ስልክ ቁጥር መሰረት ስማችሁን ብታቀርቡልን እና ብናያችሁ ከዛ በኋላ በጥሪው በሚደርስበት ጊዜ እናንተን በቀላሉ ማግኘት እንችላለን ማለት ነው። ስለዚህ ሁሉ እግዚአብሔርን እናመሰግናለን። ምናልባት አተስፋይ መጨመረው ነገር ካለ እንግዲህ ምንድነው ዋናው አላማችን እንደ ጂኤምኤም ቴሌቪዥን በርካታ የሰላም የእርቅ ጉባኤዎች፣ አውደ ጥናቶች፣ ውይይቶች፣ ስብሰባዎች ይደረጋሉ ማለት ከኛ ውጪ ማለት ነው። ምንድነው ይሄኛው የሚለየው ያ ከነዛ ጋር ተከታይ ነው የሚል ምናልባት አንዳንድ ሰዎች ሊጠይቁ ይችላሉ። የኛ የሚለየው ምንድነው የምናደርጋቸው ውይይቶች በሙሉ በቴሌቪዥን ለህዝብ በማቅረብ የሰላም እሳት መጫር ነው። በየቤተክርስቲያኑ በየክፍለ ሀገሩ በአካል ልንደርስባቸው የማንችላቸው ቦታዎች በሙሉ ይህንን ሀሳብ አሁን ለምሳሌ ይሄ እርቅ እና የሰላም ኮሚቴ ወይም ልዑክ ከተቋቋመ በኋላ በካውንስሉም ደረጃ በህብረቱም በተለያዩ እንትኖች መነቃቃት ፈጥሮ ብዙ ስብሰባዎች ተደርገዋል። ይሄ ትልቅ ውጤት ነው። እኛ በጣም የምንደሰትበት ነው። ይህንን ነገር እንዲበዛ ነው የምንፈልገው። እኛ ብቻ ሳይሆን ሀሳቦቹን ወደ ቴሌቪዥን በማምጣት ሰዎቹ ጋር እንዲደርሱ፣ ሰዎች ደግሞ በየቦታው እንዲነጋገሩበት፣ በየቸርች በየአጥቢያው ህዝባቸውን ሰብስበው እንዲነጋገሩ ሰላም እንዴት እናምጣ፣ እርቅ እንዴት እናምጣ፣ ከማን እንጀምር፣
ዋናውን ሐሳብ ከዚህ እንሰጣለን እነሱ ደግሞ እዛ ተዋይተው አዳብሮት እኛንም ጋር ኮሙኒኬት በማድረግ ውጤት ማምጣት ነው ይሄ ነው አላማችን ስለዚህ ያንዳንዱ እናደርጋቸው ነገሮች በቴሌቪዥን እናቀርባለን የምናቀርብበት ምክንያት ምንድነው በአካል የኢትዮጵያን ህዝብ በሙሉ ማድረስ ለማንችል በቴሌቪዥን ማድረስ እንደምንችል ነው ስለዚህ እዚ የሰላምና የርቁ ሎክ ዋና ተግባር ሐሳቦችን የበሰሉ ነገሮችን ለህዝብ ማቅረብ ነው ስለዚህ ሰላምን በተመለከተ በዚህ መልኩ በጣም ጥሩ ስራዎችን እንሰራ እንችላለን ብለን እናስባለን ይሄ በሚሆንበት ጊዜ እንግዲህ ብዙ ተግዳሮቶች አሉ ቀድም የጸሎት ኮሚቴ ያቋቋምንበት ምክንያት ምንድነው ሰላም የሚወዳትም እንዳለ የሚጠላትም ደግሞ አለ የሰላምን በማጣት ደግሞ የሚከስር እንዳለ ሁሉ ሰላምን በማጣት ደግሞ የሚያተርፍ ቡድን ደግሞ አለ ይሄ የታወቀ ነው ዓለም ላይ ስካለን ድረስ እነዚህ ሁለት ቡድኖች አሉ ስለዚህ እኛ ሰላም በማጣት የምንጎዳ ወገኖች ስለሆነን ሰላማችንን ለመጠበቅ እንጥራለን ስለዚህ ሰላምን ደግሞ በመናመጣበት ጊዜ ደግሞ የሚከስር ሰውም ሆነ ሰይጣን ስላለ ወይም ማጋነንቶች ስላሉ እነዛን ደግሞ ልንዋጋም እንችላለን መሳሪያ ይዘን አይደለም ሌላ አይደለም እኛ ውጊያ ጦር መሳሪያችን የእግዚአብሔር ቃል ነው ጸሎት ነው ስለዚህ በጸሎት እኛ የማናያቸውን ነገሮች እግዚአብሔር እንዲዋጋልን የጸሎት ቡድን አቋቁመን እየሰራን ያለነውና ይሄ ቡድን ከተመሰረተ በኋላ ብዙ ተግዳሮቶች ጄሚን ቴሌቪዥን ላይ መጥተዋል በጣም ብዙ በጣም ከፍተኛ ይሄን ነገር ለማጥፋት ከውስጥ ከኛ ውስጥ ጀምሮ እስከ ውጭ ሀገር የሚደርስ ብዙ ተግዳሮቶች መጥተውና ግን ያን ሁሉ ምናሸንፈው በስጋችን አይደለም በምንም ነገር አይደለም በጸሎት ነው ስለዚህ የጸሎት ቡድኑ ከፍተኛ ስራ እየሰራ ይገኛል አሁን ማደራም ብላችሁ ይሄንን የምትመለከቱ ሰዎች በየቤታችሁ እስቲ በየአካባቢያችሁ አንዳንዶቻችሁ ደውላችሁ ነገር ለጄሌም ቴሌቪዥን እየጸለይን ነው የተባረክንበት ስለሆነ እየጸለይን ነው ለኔም በግሌ እንደዛም ትሉታላችሁ ግን ይሄንን ሰላም በተመለከተ ደግሞ በየግላችሁ ኢኒሼቲቭ ወስዳችሁ ከኛ ጋር ባትገናኙም ማለት ግሩፕ ፈጥራችሁ ጸልዩ እግዚአብሔር ውጤትን ያመጣልና አመሰግናለሁ ታንክ ዩ አመሰግናለን እንግዲህ ወደ ማጠቃለያ ሐሳብ ነው የመጣን ያለነው ምናልባት የተለየ ሐሳብ ወስዳችሁ ያለ አስተራረት የምትፈልጉት መልእክት ካለ ፓስተር ለገሰ ዶክተር አምሳሉ ዶክተር ሙልቀን የመጨረሻ ነገር እንነጋገርና የመጨረሻ እንቋጫለሁ እንግዲህ ተብሏል ምንድነው እንዱ ለማጠናከር ጥሩ ነው ወንድሞቼ ሁሉንም መንካት እንችል ይሄ ኃላፊነት ወንድማችን ተስፍሽ እንዳለው የማስጀመር ርችት አይነት ነው እንጂ ሁሉ ቦታ ልንደርስ አንችልም ይሄ የሰላም ባለቤት ቤተክርስቲያን ናት አገልጋዮች ናቸው መሪዎች ናቸው ግልጽ እኔ ማውቀው ነገር አለ ይሄ ሰላም የምንለው ትልቅ ነገር ቤተክርስቲያን ውስጥ ነው ያለ ክርስቲያንና አገልጋዮች መሪዎች እጅ ነው ያለ ሰላምን ባልተጠቀምን መጣን ምን ይከተላል የሚለው ነገር ነው እስካሁን ድረስ ያየነው ለሚያይ ሰው በጣም በቂ ነው ብዙ ደም ፈሷል ብዙ ንብረት ወድሟል የሀገሪቱ ኢኮኖሚን አናግቷል ከዚህ በላይ ከኛ በላይ ይሄን ሊዘረዝሩ የሚታወቁ ጉዳይ ነው የተደበቀ ነገር አይደለም እኔ አሁን ትንሽ እንደው ጫን ብዬ መናገር መወደው ማሪዎችች ብዙ መፍትሄ አለ ማሪዎች እጅ ቤተክርስቲያን አብያተ ክርስቲያናት በሚመሩት እጅ ብዙ መፍትሄ አለ ሳይንቀሳቀሱ ኢነርጂ ሳይፈጁ በቃላቸው በሚያደርጉት በሚያስተላልፉት መልእክት ብዙ ስፍራ መንካት እንደሚችል እናምናለን ከዚህ የተነሳ ይሄንን እንደ ባለቤት ሆኖ የሆነ አንድ ቴሌቪዥን ነው የጀመረ አይነት ነገር ሳይሉ የኛ ጉዳይ ነው የኛን ጉዳይ ነው የነኩት የኛ ልጆች ናቸው ብሎ ከኛ ጋር ተባብሮ እስከታች ድረስ መውረድ እንዲችል እስከ ወንጌላን አብያተ ክርስቲያናት በዚህ በካውንስል አብያተ ክርስቲያናት በያሉበት ምድር ጥግ እንዲሄድ የበኩላቸውን እንዲወጡ ጀምሮታል ሰምተናል መግለጫውን በጣም ጥሩ ነው እግዚአብሔር እናመሰግናለን ይሄ ነገር ግን የሚቀጥል ነው አንድ ሰሞን ብቻ ተናግረን የምንተው ጉዳይ አይደለም ስለዚህ አደራም የምለው ትኩረት እንድሰጥም የምፈልጉ ከህዝቡ ይልቅ ሁሉም ነገር ያለው መሪዎችና አገልጋዮች እጅ ስለሆነ ይሄንን መልእክት አገልጋዮች ሰምቶን ከኛ ጋር ተብብር እንዲያደርጉና በአጭር ጊዜ ውስጥ የተተነጠቀው ሰላም ወደ ምድሪቱ እንድመለስ እንድተባበሩ ነው መልእክትም አስተላልፈው ካም እንግዲህ በዚህ ፎረም ላይ ትልቅ ትኩረት አድርገን እንድንንቀሳቀስ የተፈለገበት ነገር የመጀመሪያው
ሁሉንም የጉዳይ ባለቤት የማድረግ ነው። ውስን ሰዎች ብቻ የሚንቀሳቀሱበት ጉዳይ ግብ ሊመታ ስለማይችል ችግሮች የሚፈጠሩት በእያንዳንዱ ቤት ውስጥ የሚጀምር ነው። ከቤት ውስጥ ነው የሚጀምረው። ምክንያቱም የህብረተሰቡ መሰረት አንድ ቤተሰብ ነው። ስለዚህ ያ ቤተሰብ ኃላፊነቱን የሚወስድ ከሆነ በየቤቱ አሁን የምናቸውን ችግሮች ባይጠፋም የመቀነስ እድል ይኖራል። ሁለተኛ ደረጃ ምንድነው? አሁን የምንሰራው ስራ ለሚቀጥለው ትውልድ ችግሩን እንዳይተላለፍ የማድረግ እንቅስቃሴ ነው። ምክንያቱም አሻግረን የምንለቀው ወይም ደግሞ በተሻጋሪ ትውልድ ላይ የምናስቀምጠው ይሄንን ችግር ከሆነ የከፋ ሊሆን ስለሚችል እዚህ ጋር መቁረጥ ያስፈልጋል። በቃ የሚል ነገር ያስፈልጋናል። ስለዚህ እንዳይሻገር የማድረግ ስራ ነው። በሶስተኛ ሀገሩንም ሆነ ቤተክርስቲያንን እንዲያነች ችግሮች በየዘመናቱ ባለም አቀፍ ደረጃ የምናቸው የተወሰነ አመታት ወደ ኋላ የሚመለሱ ናቸው። ምክንያቱም በሀገር ላይ ያለ የልማት እንቅስቃሴ ጠቅላላ ኢንፍራስትራክቸሩን የሚያወድም ከመሆኑም የተነሳ የሰውን ስነ ልቦና የሚሰልብ ስለሆነ እንደገና ወደ ኋላ ነው የሚመልሰው። ስለዚህ ይህንን ተግዳሮት የማፍረስ ኃላፊነት እያንዳንዳችን እንዳለ ማወቅ ያስፈልገናል። በሌላ ሀሳብ ግን ሁልጊዜ ካለፉ ነገሮች መማር አለብን። ሁልጊዜ አዲስ ነገር እየጀመርን የማንማር ከሆንን ደግሞ ይመለሳል። ስለዚህ ካለፉት ነገሮች መማር የቻለው ምንድን ነው የሚለውን ማሰብ ያስፈልጋል። በጣም በጠረጴዛ ዙሪያ ሊያልቁ የሚችሉ ሲምፕል ነገሮች ወይም ደግሞ በአንድ ሰው ወይም በአንድ መሪ የግል ባህሪ የሚነሳ ችግር ሀገሩን ሁሉ ያጥለቀልቃል። አሁን በጥናት ወደ ኋላ ስንመለከት የዓለም ጦርነቶችም የተነሱት ከህዝብ ችግር ጋር የተገናኘ አይደለም፣ የመሪዎች ማንነት ጭምር ነው። ስለዚህ ከዚህ አንፃር ምንድነው ሰዎች በየትኛውም ደረጃ ቢሆኑ ሊፈቱት የሚችሉ ችግር ጠረጴዛ ዙሪያ ላይ አለ፣ እሱን የማሳየት ስራ ነው የሚሆነውና ስለዚህ ለዚህ ሁላችሁም ተሳትፎ እንድታደርጉ አሁንም በድጋሚ እንጋብዛለን። ቴንክ ዩ። መልካም። ቴንክ ዩ ዶክተር። እሺ እንግዲህ አድማጮቻችን የመጨረሻውን ማጠቃለያ ለመናገር ነው ከዚህ በኋላ የምፈልገው። እንግዲህ እዚህ የሰላም እጦት ምክንያት በሀገራችን ላይ ምን ያህል ከባድ የሆነ አስተዋጽኦ እንዳደረገ እናውቃለን። እኛ ክርስቲያኖች በዚህ ምድር ላይ ያለን የሰላም ባለቤቶች ደግሞ እኛ የወንጌል አማኞች ነን ብለን ስለምናምን ለውጡ መጀመር ያለበት ብዬ የማስበው ከራሳችን ነው ማለት ነው። እኛ ከተለወጠን አካባቢያችን መለወጥ እንችላለን፣ ህዝባችንን መቀየር እንችላለን፣ ሀገራችንን መቀየር እንችላለን። የተለወጡ መሪዎች አካባቢያቸውን ይለውጣሉ እንደሚባል እውነተኛ የሆነ አባባል ነው ማለት ነው። ስለዚህ የለውጡን አጀንዳ ሁላችንም ተሸክመን ለለውጡ ደግሞ ዋና አክተሮች መሆን የሚጠበቅብን እያንዳንዳችን ክርስቲያኖች ስለሆንን ለዚህ ጉዳይ ራሳችን ልናዘጋጅ ያስፈልጋል የሚለውን ሀሳብ ማቅረብ እፈልጋለሁ። አንድ አባባል አለ፣ የመሪዎች እግር ሲቆሽሽ ትውልድ እግር አይጋባል የሚባል ነገር አለ። ስለዚህ ለሁሉ ነገር ደግሞ መሪዎች ወሳኝ ናቸው ይባላል። የመሪዎቹ ማንነት ለመውደቃችንም ለመነሳታችንም ምክንያቶች ከሆነም በየአካባቢው ያለን የቤተ እምነት መሪዎችን ብንሆን በተለያየ የአመራር ስርዓት ውስጥ ያለን ወንድሞችና እህቶች ለዚህ ለውጥ ራሳችን ማዘጋጀት አለብን። ለውጥ ከራስ ይጀምራል፣ ኢንሳይድ አውት ነው፣ ከውስጥ ወደ ውጪ የሚወጣ መሆን አለበት። ስለዚህ ብዙ እጆቻችን እንጠነቁላለን ወደ ሌሎች አካባቢ፣ ግን ከራሳችን የመጀመሩን አጀንዳ ሁላችንም ለተግባሩ ከንግግር ባለፈ ሁኔታ ይህን ወደ ተግባር ለማምጣት ሁላችንም ዝግጅትና እንቅስቃሴ እንድናደርግ አሳስባለሁ። እንግዲህ እንደተባለው በዚህ ጉዳይ ላይ ሁላችንም በህብረት እንጸልይ። እግዚአብሔር በሰጠን ጸጋ መሰረት ለዚህ ለለውጥ ለሀገራችን ለውጥና ሰላም እና መረጋጋት ምክንያቶች እንዲያደርገን እግዚአብሔር ሁላችንም እየጸለይን በሚቀጥለው ሳምንት ምናልባት እግዚአብሔር ቢረዳን ሌሎች ሰዎችንም ደግሞ በመጨመር የእነሱንም ሀሳብ በማቅረብ ይህንን የጀመርነውን የሰላምና የእርቅ አገልግሎታችን እንቀጥላለን ማለት ነው። እግዚአብሔር ሁላችሁንም ይባርክ። እንግዲህ የሚቀጥለው ሳምንት እንገናኛለን። ሁላችሁም ተባረኩ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን።
ምረት እግዚአብሔር ያስብሽ በመህረት